ይመስገን እኛ ደህና ነን። ዛሬ በአዲስ ርዕስ ተገናኝተናል። ዛሬ የምናነሳው ሀሳብ የዘጠነኛ ክፍል ፊዚክስ ዩኒት 1 አባውት ቬክተር እናያለን ማለት ነው። ለዚህ ቻናል አዲስ ከሆናችሁ ይህ ቻናል ዴልታ አካዳሚ ይባላል። የተለያዩ የጤና ነክ ሀሳቦችንና ትምህርታዊ ሀሳቦችን የሚያስተላልፍላችሁ ቻናል ነው ማለት ነው። ለዚህ ቻናል አዲስ ከሆናችሁ ላይክ እና ሰብስክራይብ ማድረግ አትርሱ። ለዚህ ቻናል ደግሞ ነባር የሆናችሁ የተለመደውን ላይክ ማድረግ አትርሱ። ወደ ዋናው ሀሳባችን በምንመጣበት ጊዜ whenever you take a measurement of an object you are recording the physical properties of that object ይልቁንም አንድን ኦብጀክት ሜጀር እያደረግን ሳለ የዛን ኦብጀክት አካላዊ ባህሪ ሪከርድ ማድረግ ያስፈልጋል ወይም ደግሞ ሪከርድ ማድረግ አለብን እያለ ነው። further physical properties can then be calculated using these measurements ይልቁንም አካላዊ ባህሪያቶች በእነዚህ ልኬቶች መለካት ይችላሉ ማለት ነው። እኚህ ልኬቶችን ተጠቅመን ማለት ነው። እኚህ ልኬቶች እነማን ናቸው? ስካላርን እና ቬክተርን ማለት ነው። all physical quantities are either scalar or vector quantities ሁሉም አካላዊ ኳንቲቲዎች ስካላር ወይም ቬክተር ኳንቲቲዎች ናቸው ያለ ነው። this unit looks at vector in detail ይህ ዩኒት ስለ ቬክተር ትንተና በደንብ ያሳየናል including example of vector የቬክተርን ምሳሌ ጨምሮ ማለት ነው። how to add them up እነሱ ላይ እንዴት ነው መጨመር የምንችለው እና ምንድነው ጥቅማቸው የሚለውን ነገር እናያለን ማለት ነው። and why they are used የሚለውን ነገር እናያለን። vector are crucial in a wide range of application ቬክተር በጣም አስፈላጊ የሆነ ሰፊ የመተግበሪያ መጠን ነው ይለናል ማለት ነው። from landing on the moon to crossing rivers ከጨረቃ መሬት ተነስቶ እስከ ሪቨሮች ድረስ እና and to keeping bridge standing ups የተለያዩ ድልድዮችን ስታንድ አፕስ ከማድረግ ድረስ ማለት ነው። ትልቅ አፕሊኬሽን አለው። what are vector ቬክተር ማለት ነው። ስለ ቬክተር ከሰባተኛ ክፍል ጀምሮ ተምራችሁታል። if you were asked for direction to your house simply saying 6 km away would not be very helpful የቤታችሁን አቅጣጫ ለመናገር ስትሉ በቀላሉ 6 ኪሎ ሜትር መንገድ ብትሉ ሙሉ ኢንፎርሜሽን ወይም ደግሞ ሙሉ የሆነ መረጃ አይሰጥም፣ ጠቃሚ አይደለም እያለ ነው። instead you need to provide more information በምትኩ የበለጠ መረጃ ለመስጠት along with the distance a direction is also required ከዲስታንሱ ጋር ዳይሬክሽኑ ያስፈልጋል እያለ ነው። ምክንያቱም ቤትን የምንጠቁመው በዲስታንስም በዳይሬክሽን ነው። ያ ማለት በቬክተር ነው ቤታችንን መጠቆም የምንችለው ማለት ነው። ቬክተር ደግሞ ዳይሬክሽንም ማግኒቱድንም ይዟል። saying 6 km due north from here provide more information ምንድነው የሚለን እዚህ ጋር 6 ኪሎ ሜትር በሰሜን ብንል የበለጠ ኢንፎርሜሽን ወይም ደግሞ መረጃ ይሰጠናል እያለ ነው። እዚህ ጋር ምንድነው የሚለን you have provided a magnitude 6 km and a direction north እዚህ ትንተና ላይ 6 ኪሎ ሜትር ማግኒቱድን እና ዳይሬክሽንን ሰሜን ሰጥተናል እያለ ነው። quantities that have both a size and a direction are referred to as vector ፊዚካል ኳንቲቲ ሆኖ ሳይዝ ወይም ደግሞ ማግኒቱድን እና ዳይሬክሽን የያዘ ምን ነው የሚጠቅሰን? ቬክተር ነው የሚጠቅሰው ማለት ነው። vector are incredibly useful tools in both mathematics and physics ቬክተር የምንለው በከፍተኛ ደረጃ ጠቃሚ ቱልስ ነው ለማቴማቲክስም ለፊዚክስም ለሁለቱም ማለት ነው። okay a vector quantity has both magnitude and direction vector quantity ማግኒቱድንም ዳይሬክሽንንም የያዘ ነው እያለ ነው ማለት ነው። እዚህ ጋር ኪወርድ አለ እናንብበው። ስካላር is a physical quantity that specified only by its magnitude ስካላር የምንለው ፊዚካል ኳንቲቲ ሆኖ ማግኒቱድን ብቻ ስፔሲፋይድ ያደረገ ወይም ደግሞ ኮንቴን ያደረገ ነው ማለት ነው። ማግኒቱድ ደግሞ ማለት ሳይዝ ማለት ነው። ቬክተር ማለት ነው። ቬክተር ማለት is a quantity that specified by its magnitude and direction ቬክተር የምንለው ፊዚካል ኳንቲቲ ሆኖ ማግኒቱድንም ዳይሬክሽንንም የያዘ ነው እያለ ነው ማለት ነው። ስካላር እና ቬክተር የሚያገናኛቸው የሚያመሳስላቸው ማግኒቱድ ነው፣ የሚያለያያቸው ደግሞ ዳይሬክሽን ነው ማለት ነው። እዚህ ጋር ምንድነው የሚለን the alternative a scalar quantity is just as magnitude and there is no direction associated with it በአንጻሩ ስካላር ኳንቲቲ ማግኒቱድ ነው ያለው፣ ዳይሬክሽን ከማግኒቱድ ጋር አሶሺየት አልሆነም እያለ ነው ማለት ነው። for example ለምሳሌ it would silly to say a chemical energy of 600 joule ይሄ ሲጀመር ማይሆን ነገር ነው። ምክንያቱም ኬሚካል ኤነርጂ በሰሜን በ600 ጁል ቢል ይሄ ማይረባ ነው የሚሆነው ማለት ነው።
ትክክለኛ አይደለም ማለት ነው። እዚህ ጋር ምንድነው የሚለን? ኢነርጂ ኢዝ አን ኤግዛምፕል ኦፍ ስካላር ኳንቲቲ። ኢነርጂ የስካላር ኳንቲቲ ምሳሌ ነው ያለ ነው። ሶ እዚህ ጋር ደግሞ ኢነርጂን እየጠቀሰ አቅጣጫ ጠቆማል። ሶ ይሄ ማይረባ ነው ማለት ነው። ሶ ጥቅም የለውም ማለት ነው። እዚህ ጋር ምንድነው የሚለን? ኦል ቬክተር ኳንቲቲስ ሃቭ ኤ ዳይሬክሽን አሶሺየትድ ዊዝ ኢት። ሁሉም ቬክተር ኳንቲቲዎች ዳይሬክሽን አላቸው ማለት ነው። ከነሱ ጋር ዳይሬክሽን አሶሺየት ሆኗል እያለ ነው። ፎር ኤግዛምፕል ለምሳሌ a force of 6 ኒውተን to the left 6 ኒውተን ፎርስ በግራ በኩል ብንል ወይም ደግሞ or a displacement of 45 ኪሎ ሜትር in south 45 ኪሎ ሜትር ዲስፕሌስመንት በደቡብ ብንል ይሄ ቬክተርን ነው የሚያሳየን ማለት ነው። ሶ እዚህ ጋር ቲንክ አባውት ዚስ የሚል ነገር አለ። ማግኒቲዩድ አሁን ስለ ማግኒቲዩድ በደንብ እዚህ ጋር እናያለን። ማግኒቲዩድ ኢዝ ኤ ሳይንቲፊክ ዌይ ኦፍ describing the size of a quantity. For example, a velocity of 50 meter per second knows as a magnitude of 50 meter per second. ማግኒቲዩድ የምንለው የተለያዩ የኳንቲቲዎችን ሳይዝ ዲስክራይብ ለማድረግ የምንጠቀምበት ሳይንሳዊ መንገድ ነው ማለት ነው። አሁን ለምሳሌ for example a velocity of 50 meter per second is knows as a magnitude of 50 meter per second. 50 ሜትር ፐር ሰከንድ ቬሎሲቲ በሰሜን ብንም ማግኒቲዩዱ 50 ሜትር ፐር ሰከንድ ነው እያለ ነው ማለት ነው። እዚህ ጋር ደግሞ ስካላር ኳንቲቲ ዛት ማግኒቲዩድ ኦንሊ ስካላር የምንለው ደግሞ ኳንቲቲ ሆኖ ማግኒቲዩድን ብቻ የያዘ ነው እያለ ነው። ሶ ይሄ ቴብል ላይ ቬክተር ማን ነው፣ ስካላር ማን ነው፣ የቬክተር ምሳሌ ማን ነው፣ የስካላር ምሳሌ ማን ነው የሚለውን ነገር የያዘ ነው። ቬክተር ኳንቲቲ ላይ ፎርስ አለ። ከፎርስ ጋር ዌይትን ማቀላቀል እንችላለን ማለት ነው። ኢንክሉድ ማድረግ እንችላለን። ሌላኛው ዲስፕሌስመንት አለ፣ ቬሎሲቲ አለ፣ አክሰለሬሽን አለ፣ ሞመንተምም አለ ማለት ነው። ሞመንተም በጣም ብዙዎቹ አታውቋቸውም። ሞመንተም ማለት ማስ ታይምስ ቬሎሲቲ ማለት ነው። ሶ ስካላር ኳንቲቲ ላይ ደግሞ በምናይበት ጊዜ ስካላር ኳንቲቲ ምሳሌ ዲስታንስ አለ፣ ስፒድ አለ፣ ማስ አለ፣ ኢነርጂ አለ፣ ቴምፕሬቸር አለ። ይሄ የስካላር ኳንቲቲ ምሳሌ ነው ማለት ነው ጋይሶቼ። ሌላኛው እዚህ ፊገር 1.1 ላይ ምንድነው የሚያሳየን? an arrow representing a force of 6 ኒውተን at about 55 degree to the horizontal። ይሄ ፊገር የሚያሳየን 6 ኒውተን ፎርስ በ55 ዲግሪ በሆሪዞንታል ላይን እንዳለ ነው የሚያሳየን እያለ ነው። ሶ እንግዲህ እዚህ ጋር ምንድነው የሚለን? how can we represent this vector? ይሄ ዋናው ቶፒክ ነው ማለት ነው። ሶ እንዴት ነው ቬክተርን ሪፕሬዘንት ማድረግ የምንችለው እያለ ነው። as all vector have a direction። ሁሉም ቬክተሮች አቅጣጫ አላቸው። we must include one when writing them down። ቬክተርን በምንጽፍበት ጊዜ ቢያንስ አንድ ዳይሬክሽን መጻፍ ያስፈልጋል እያለ ነው። for example ለምሳሌ a displacement of 13 ኪሎ ሜትር would not be enough information። 13 ኪሎ ሜትር ዲስፕሌስመንት ብንል የተሟላ ኢንፎርሜሽን የለውም ማለት ነው። we must write 13 ኪሎ ሜትር ሳውዝ ዌስትስ። እኛ 13 ኪሎ ሜትር ሳውዝ ዌስት የሚለውን ነገር ራሱ ማካተት ይኖርብናል እያለ ነው። ወይም ሌላ አቅጣጫ መጠቀም እንችላለን ማለት ነው። so we usually represent this vector using arrows። ቬክተርን ሪፕሬዘንት ለማድረግ እኛ አሮውን መጠቀም እንችላለን ማለት ነው። so the length of these arrow represents the size of the quantity። የአሮ ርዝመት የኳንቲቲውን ሳይዝ ነው የሚያሳየው ወይም ደግሞ ማግኒቲዩዱን ነው የሚያሳየን። አሁን ለምሳሌ እዚህ ጋር የምታዩት አሮ ማለት ነው። እዚህ ጋር ይሄ የተሰመረው አሮ ማግኒቲዩዱን ነው የሚያሳየን፣ ርዝመቱ ማለት ነው። ሌንግዙ ሳይዙን ነው የሚያሳየን ወይም ደግሞ ማግኒቲዩዱን ነው የሚያሳየን ማለት ነው። ሌላ ደግሞ እዚች ጋር ያለችው አቅጣጫ ደግሞ ምን ነው የምታሳየን? ጫፍ ላይ ያለችው አቅጣጫ እሷ ዳይሬክሽኑን ነው የምታሳየን ማለት ነው ጋይሶቼ። so the way it is pointing represents its direction። እቺ ጫፏ ላይ ያለችው ደግሞ ዳይሬክሽን ነው የምትጠቁመን እያለ ነው ማለት ነው። notice in figure 1.2 አስተውላችኋል? በፊገር 1.2 ላይ ያለ ነው እዚህ ጋር ይሄው ፊገር 1.2 ላይ two different displacement vector represent by arrow። ሁለት የተለያዩ ቬክተሮች በአሮ ሪፕሬዘንት ተደርጓል እያለ ነው። so that the 50 kilometer vector is twice the size of the 25
ኪሎ ሜትር ቬክተር ይሄ 50 ኪሎ ሜትር 50 ኪሎ ሜትር የምንለው ቬክተር የ25 ኪሎ ሜትር ትዋይስ ነው ወይም ደግሞ ብዜት ነው እያለ ነው ማለት ነው። ሶ 50 ኪሎ ሜትሩ ከ25 ትዋይስ ኦፍ 25 ኪሎ ሜትር ኢኩቫለንት ነው እያለ ነው ማለት ነው። ሶ እዚህ ጋር ምንድነው የሚለን we often represent vector quantity in equation using bold types or with an arrow above the quantities እኛ ብዙ ጊዜ ቬክተሮችን ሪፕሬዘንት ለማድረግ ቦልድ ታይፕን ወይም ደግሞ አሮውን በኳንቲቲ ላይ እንጠቀማለን እያለ ነው ማለት ነው። ተጠቅመን ነው ሪፕሬዘንት ማድረግ የምንችለው እያለ ነው። ፎር ኤግዛምፕል ለምሳሌ to represent forces we made right አሁን ለምሳሌ ፎርስን ሪፕሬዘንት ለማድረግ እነዚህ ምናልባት መጠቀም እንችላለን እያለ ነው ማለት ነው። ይሄንንና ይሄንን ሶሪ ኦኬ ሶ ይሄንን መጠቀም እንችላለን ማለት ነው። ይሄ መጀመሪያ ላይ ያለው ቦልት ታይፕ እንለዋለን በጣም የጎላው እሱ ነው። ሌላኛው ከላይ አሮ የተጠቀመበት ደግሞ እሱ አሮ ነው የምንለው ማለት ነው። so an important equation like force times mass force equivalent to mass times acceleration would be written as አሁን ለምሳሌ ፎርስ ማለት ማስ ታይምስ አክሰለሬሽን ስለሆነ እሱን እንዴት ነው የምንጽፈው? በእነዚህ ነው የምንጽፈው ያለ ነው። መጀመሪያ ላይ ያለው ቦልድ ታይፕ እንለዋለን። ለምንድን ነው ቦልድ ታይፕ የተባለው? አሁን ለምሳሌ ፎርስ እና አክሰለሬሽን ትንሽ ጎላ ተብሎ ነው የተጻፈው፣ ግን ማሱ ደግሞ ዝም ብሎ ነው የተጻፈው ማለት ነው። ሶ ይሄ ቦልድ ታይፕ ምንን ነው የሚያሳየን? አክሰለሬሽንን ይጠቁምልናል ማለት ነው። ሌላኛው ደግሞ አሮ የተጠቀሙበት ሁለተኛው ላይ ነው። እሱም በጣም ጠቃሚ ነው ማለት ነው። as both forces and acceleration are vector quantity forceም acceleration ሁለቱም ምንድናቸው? ቬክተር ኳንቲቲዎች ናቸው እያለ ነው። እሺ vectors and scalar should not be confused with SI units ቬክተር እና ስካላር በኤስአይ ዩኒታቸው ኮንፊውዝድ አንሆንም እያለ ነው ማለት ነው። አሁን ለምሳሌ ኤስአይ ዩኒት የምንለው ኢንተርናሽናል ሲስተም ኦፍ ዩኒት የምንለው ነው። the international system of unit define 7 basic units of measurements ኤስአይ ዩኒቶች ወይም ደግሞ ኢንተርናሽናል ሲስተም ኦፍ ዩኒት 7 ቤዚክ ዩኒቶችን ዲፋይን አድርጓል ማለት ነው። ወይም ደግሞ ፋንዳሜንታል ዩኒቶችን ማለት ነው። thus may be seen in table 1.2 at the top of the next page and all have very exact definition ከታች እናየዋለን ማለት ነው። እና ሁሉም ኤግዛክት የሆነ ዲፊኒሽን አላቸው ያለ ነው። for example ለምሳሌ the second is defined as the duration of 9,192,631,770 period of the radiation corresponding to the transition between two hyperfine level of the ground state of calcium 133 atoms ይሄንን በደንብ ለማብራራት እዚህ ጋር እንሂድ። ሶ እንግዲህ ይሄ ምን ነው የሚያሳየው? ካልሲየም አተምን ታውቁታላችሁ በኤሌመንት ላይ ብዙዎቻችሁ እንደምታውቁት ተስፋ አደርጋለሁ ማለት ነው። ሶ አተም ኤሌክትሮን ኮንፊግሬሽን በስዕል በሚጻፍበት ጊዜ እንደዚህ እየሄደ ነው የሚጻፈው። ሶ መጨረሻ ላይ ያለው ኤሌክትሮን ቫላንስ ኤሌክትሮን እሱ ትራንስ በሚያደርግበት ጊዜ ነው ማለት ነው። ማለትም ይሄ የሚገኘው በሁለት ሃይፐርፋይን ሌቨል ነው። ሃይፐርፋይን ሌቨል ብዙውን ጊዜ የሚገኘው በሼሎች ላይ ነው ማለት ነው። ምልክቱም እንደዚህ ነው። ሃይፐርፋይን ሌቨል እንደዚህ አይነት ምልክት ነው ያለው። አይ ቲንክ እንደዚህ ነው። ሶ በሁለት ሃይፐርፋይን ሌቨል የሚገኘው ያ ትራንስ በሚያደርግበት ጊዜ አንድ ትራንዚሽን ደግሞ እንደዚህ ነው። አንድ ትራንዚሽን የምንለው እንደዚህ ነው። ሶ እቺኛዋ አተም ትራንስ እያደረገ ማለት ነው። እንደዚህ ትራንስ እያደረገ 9 ቢሊዮን ምናምን ያክል ሲያደርግ 1 ሰከንድ ይሞላል ማለት ነው። ይሄ ራሱ በጣም የሚገርም ተፈጥሮ ነው ማለት ነው። ሶ ሌላኛው ደግሞ
all others SI units are derived from combining one or more these units ሌሎች ከሰባቱ ቤዚክ ዩኒቶች ሌሎች ከአንድና ከዛ በላይ ከሆኑ ዩኒቶች ኮምባይን ተደርጎ ነው ድራይቭድ የሆኑት እያለ ነው ማለት ነው። አሁን ለምሳሌ ፎር ኤግዛምፕል the Newton is the SI derived unit of forces የፎርስ SI ዩኒቱ ኒውተን ስለሆነ ያ ኒውተን ደግሞ ድራይቭድ የተደረገው ከ1 ኪሎግራም ታይምስ ሜትር ፐር ሰከንድ ስኩዌር ወይም ደግሞ አክሰለሬሽን ነው። ሶ 1 ኒውተን ከዚህ ኢኩዌሽን ጋር ኢኩቫለንት ነው ማለት ነው። ሶ ድራይቭድ ነው የሆነው ራሱን ችሎ የተቀመጠ አይደለም ማለት ነው። ማለትም ራሱን ችሎ የተቀመጠ አይደለም ስላችሁ ኮምባይን ሆኖ ነው ኮምባይን የሆነ ነው ለማለት ብዬ ነው። ሶ እዚህ ጋር ዲድ ዩ ኖው የሚል ነገር አለ። Did you know vector has they are understood today? ዛሬ ስለ ቬክተር በደንብ ተረድታችኋል። First appear in a publication called Vector Analysis by the American G.W. Gibbs in 1881. ቬክተር ዛሬ ስለ ቬክተር ተረድታችኋል እያለ ነው። ለመጀመሪያ ጊዜ የቬክተር ትንተና የታየው ታትሞ የታየው በአሜሪካዊው G.W. Gibbs በ1881 ዓመተ ምህረት ነው እያለ ነው ማለት ነው። ሶ ይሄ ምን ነው የሚያሳየን ሰባቱ ዩኒቶችን ወይም ደግሞ ፋንዳሜንታል ዩኒቶችን ነው የሚያሳየን። እነዚህ እነማን ናቸው? ማስ፣ ሌንግዝ፣ ታይምስ፣ ቴምፕሬቸር፣ አማውንት፣ ኤሌክትሪክ ካረንት እና ሉሚነስ ኢንቴንሲቲ። እነዚህ ሰባት ፋንዳሜንታል ዩኒቶች ናቸው እያለ ነው። ኤስአይ ዩኒቶችም አሉት። አሁን ለምሳሌ የማስ ኪሎግራም ነው፣ የሌንግዝ ሜትር ነው፣ የታይም ሰከንድ፣ ቴምፕሬቸር ኬልቪን እያለ ይቀጥላል። እዚህ ጋር ቬክተር ወይም ስካላር ነው የሚለውን ነገር እያሳየ ነው። እዚህ ጋር ሌንግዝ እና ኤሌክትሪክ ካረንት ከሰባቱ ከፋንዳሜንታል ዩኒቶች ትንሽ ለየት ይላል። ለየት የሚልበት ምክንያት አሁን ለምሳሌ ሌንግዝን በምናይበት ጊዜ ሌንግዝ አንዳንድ ጊዜ ስካላር ይሆናል። ስካላር የሚሆንበት አጋጣሚ ዲስታንስ በሚከሰትበት ጊዜ ነው። ሌላኛ ደግሞ አንዳንድ ጊዜ ቬክተር ይሆናል። ይሄ ደግሞ ዲስፕሌስመንት በሚሆንበት ጊዜ ነው ማለት ነው። ሌላኛ ደግሞ ኤሌክትሪክ ካረንት ቦዝ ይሆናል። አንዳንድ ጊዜ ይቀያየራል። አንዳንድ ጊዜ ቬክተር ይሆናል፣ አንዳንድ ጊዜ ስካላር ይሆናል ማለት ነው። ይቀያየራል ልክ እንደ አተም ማለት ነው። ትራንዚሽን አተም ትራንዚሽን ኤሌመንት የሚለዋወጡ ኤሌመንቶች እንደምንለው ልክ እንደዛ ነው ማለት ነው። come up with a list of at least 15 physical properties ቢያንስ 15 አካላዊ ባህሪ ሊስት አድርጉ። discuss this with your partner and decide if they are scalar or vector quantities እና ይሄን እኚህን 15ቱ ፊዚካል ፕሮፐርቲዎች ከፓርትነሮቻችሁ ጋር ዲስከስ በማድረግ ስካላር ነው አይደለም የሚለውን ነገር ወስኑት እያለ ነው ማለት ነው። ሶ ኮምባይኒንግ ዩር ፔርስ ቱ ፎርም ግሩፕስ ኦፍ ሲክስ ፔር ጥንድ በመሆን ስድስት ግሩፕ ፍጠሩ እያለ ነው። ዲስከስ ኤኒ ኳንቲቲስ ዩ አር አንሹር ኦፍ የማንኛውም ኳንቲቲ ይሁን እርግጠኛ ያልሆናችሁትን ነገር ዲስከስ አድርጉ እያለ ነው ማለት ነው። ሶ ይሄ ሰመሪ ነው። በዚህ ዩኒት ላይ የተማርናቸው ነገሮች ናቸው ማለት ነው። አሁን ለምሳሌ all physical quantities are either vector or scalar quantities. Vector quantities have both a magnitude and a direction. Vector must include a direction. arrow are used to represent vector and አይተናል ማለት ነው በዚህ ዩኒት ላይ። ሶ እዚህ ጋር ምንድነው የሚያሳየን ሪቪኩዌሽን ነው። give for example of vector quantity እሺ ሞመንተም፣ አክሰለሬሽን፣ ቬሎሲቲ፣ ዲስፕሌስመንት አሉ ብዙ። explain how vector differ from the scalar እንዴት ነው ቬክተርን ከስካላር መለየት የምንችለው? የሚመሳሰሉ በማግኒቱዱ ናቸው ብያለው። የሚለያዩ ደግሞ በዳይሬክሽን ስለሆነ በዳይሬክሽናቸው ዲፌር ማድረግ እንችላለን ማለት ነው። አሁን ለምሳሌ ቬሎሲቲ ስፒድንና ቬሎሲቲን ብናይ ስፒድ አሁን ለምሳሌ ስካላር ነው፣ ቬሎሲቲ ደግሞ ቬክተር ነው ማለት ነው። ሶ ይሄን ማየት እንችላለን። draw to scale 3 different size forces acting in different direction ሶስት የተለያዩ የፎርስ ሳይዞችን በተለያየ አቅጣጫ አክት እየተደረገ ድራው አድርግ እያለ ነው እና ያንን ደግሞ ሳይዙን እና ዳይሬክሽኑን ሌብል አድርግ እያለ ነው ማለት ነው እኩል እንዲሆን። ሌላኛው ደግሞ አበበ wants to lift a 10 Newton objects from the ground. What is the minimum forces he needs to exert or include
both the magnitude and the direction so ይሄ በጣም ቀላል ጥያቄ ነው ምንድነው የሚለን አበበ 10 ኒውተን ኦብጀክትን ማንሳት ፈለገ ሶ ሚኒመም ፎርሱ እሱ የሚያስፈልገው ስንት ነውና ማግኒቲዩድ እና ዳይሬክሽኑ ጥቀሱ ያለ ነው ማለት ነው ሶ ይሄ ምንድነው የሚያሳየን 10 ኒውተን ዌት ነው ሶ 10 ኒውተን ዌት ከሆነ ዌት ደግሞ ከፎርስ ጋር ኮረስፖንድ ነው ኢኩቫለንት ስለሆነ ባጭሩ ሚኒመም ፎርሱ 10 ኒውተን ነው የሚሆነው ማለት ነው ቀጥተኛ የሚያስፈልገው ዳይሬክሽኑ ደግሞ ራሱ እዚህ ጋር እየተናገረ ነው ማለት ነው ሊፍት ያደረገ ነው እያነሳ ነው ከግራውንድ ላይ ሶ ዳይሬክሽኑ የሚሆነው አፕዋርድ ነው ማለት ነው ሶ እዚህ ጋር አክቲቪቲ 1.1 እሺ ሪፕሬዘንቲንግ ቬክተር ዩዚንግ አሮስ የቬክተር አሮን በመጠቀም ቬክተሮችን ምን አድርጉ ሪፕሬዘንት አድርጉ ያለ ነው ማለት ነው choosing your own scale draw arrow to represent 3 ቬክተር ከሶስቱ ቬክተሮች አንዱ ምረጥና ድራው አርግ ያለ ነው ማለት ነው ሶ እንግዲህ እዚህ ጋር ሰጥቶናል አሁን ለምሳሌ 400 ኪሎ ሜትር ኖርዝ ኢስት 32 ሜትር ፐር ሰከንድ at an angle of 60 degree to the horizontal ድራው ማድረግ ነው ማለት ነው ሌላ ደግሞ a force with a size and a direction to your of your choosing force ከሳይዙ እና ዳይሬክሽኑ ጋር ቹዝ አርግ ምረጥ ያለ ነው ይሄ ሶስተኛው ነው include the scale and then pass with your partners to determine the size and the direction of the forces እና በዛ ያንን ካደረከ በኋላ በስኬል ከፓርትነሮቻችሁ ጋር ያንን ነገር ፓስ ታደርጉታላችሁ ሳይዝን እና ዳይሬክሽኑን ዲተርማይን ለማድረግ ያለ ነው ሶ ይሄ ሶስቱ ከሶስቱ አንዱ ምረጡና ሪፕሬዘንት አድርጉ ያለ ነው ማለት ነው so ሌላኛው addition and subtraction of vector ነው addition and subtraction of vector ይሄ you should be able to ይሄንን addition እና subtraction of vector ካየን በኋላ ማድረግ ያለብን ነገር ነው ያለን so ይሄንን እንለፈውና እዚህ ጋር እንምጣ how do we combine vector እንዴት ነው ቬክተሮችን ኮምባይን ማድረግ የምንችለው scalars are simply to us scalar በቀላሉ መደመር ይቻላል for example ለምሳሌ when a mass of 40 kg is added to a mass of 20 kg the total mass is 60 kg 40 kg ከ20 kg ጋር አድ በሚሆንበት ጊዜ 60 kg ይመጣል ይሄ ስካላር ለመደመር በጣም ሲምፕል ነው so however ይሁን እንጂ vectors are a bit more complex vector ግን ትንሽ ይከብዳል ያለ ነው when adding to 4 newtons forces it is possible to get a total of 8 newton or 0 newton or even 5.7 newtons ሁለት 4 ኒውተን ፎርሶችን በቀላሉ 8 ኒውተን ወይም ደግሞ 0 ኒውተን ወይም ደግሞ 5.7 ኒውተንን ማግኘት እንችላለን ያለ ነው 5.7 ኒውተንን እኚህን ሁሉ የምንደምረው based on their direction በዳይሬክሽኑ መሰረት ነው ማለት ነው እዚህ ጋር ምንድነው የሚለን when you are two or more vectors together the overall vectors called resultants ይላል ማለት ነው ሁለት ወይም ከዛ በላይ የሆኑ ቬክተሮችን በመንደምርበት ጊዜ ጠቅላላው ቬክተር ምን እንለዋለን ሪዛልታንት ወይም ደግሞ ሪዛልት እንለዋለን ማለት ነው እሺ combining parallel vector ከማየታችን በፊት ይሄንን እኔ ሶ ኪወርድ በጣም ጠቃሚ ወርድ ነው ያለ ነው ቁልፍ ቃላቶች parallel running in the same direction at the same constant distance apart and as another line or surfaces parallel ወይም ደግሞ የምንለው ከአንዱ ከሌላኛው መስመር ወይም ደግሞ ከሌላኛው ሰርፌስ በተመሳሳይ አቅጣጫ በተመሳሳይ ዲስታንስ በሚሄድበት ጊዜ ነው ማለት ነው ይሄንንም ካላደረገ ችግር የለውም ግን የግድ ፓራሌል ለመባል 0 ዲግሪ መስራት አለበት ማለት ነው perpendicular የምንለው perpendicular forming an angle of 90 degrees with another line or surfaces perpendicular የምንለው ከአንድ መስመር ወይም ከሌላ መስመር ወይም ደግሞ ከሌላ ሰርፌስ ላይ 90 ዲግሪ ኮምባይን ሆኖ 90 ዲግሪ የሚሰራ ከሆነ ነው ማለት ነው parallelogram methods of resolving multiple vectors parallelogram method የምንለው ሜቶድ ሆኖ የተለያዩ መልቲፕል ቬክተሮችን ሪሶልቭ ያደረግን ነው የምንሰራው ማለት ነው resultant is the result of combining multiple vectors resultant የምንለው የተለያዩ የመልቲፕል ቬክተሮች ኮምባይን የተደረገው ውጤት
ነው ማለት ነው ፓራሌሎግራም ሜተድ። እሺ ሶ እንግዲህ ኮምባይኒንግ ፓራላል ቬክተር the direction of vectors are really important የቬክተር አቅጣጫ በጣም ጠቃሚ ነው ያለ ነው። if you want to add two parallel vector ሁለት ፓራላል ቬክተሮችን መደመር ከፈለግን for example force of 6 newton and 3 newton you could get 9 newton or 3 newtons as shown below አሁን ለምሳሌ 6 ኒውተንን እና 3 ኒውተንን በቀላሉ ውጤቱን 9 ኒውተን ወይም ደግሞ 3 ኒውተን ማግኘት እንችላለን። እንዴት ነው የምናገኘው? በአቅጣጫው መሰረት ነው። አሁን ለምሳሌ አቅጣጫው ተመሳሳይ ከሆነ የሁለቱም 9 ኒውተንን እናገኛለን። ኦፖዚት ከሆነ ደግሞ 3 ኒውተንን እናገኛለን ማለት ነው። So figure 1.4 parallel vector addition along a line the result is 9 newton if they are in the same direction but 3 newton if the force are opposite direction 9 ኒውተንን የምናገኘው በተመሳሳይ አቅጣጫ ከሆነ ነው። 3 ኒውተንን የምናገኘው ደግሞ በተቃራኒ አቅጣጫ ከሆነ ነው ያለ ነው። እሺ ሶ እዚህ ጋር you could think of the 6 newton as positive and the 3 newton to the left as negative 3 newtons. It is an opposite direction. ይሄ 6 አሁን ለምሳሌ እዚህ ጋር 6 ኒውተን በፖዚቲቭ ሆኖ 3 ኒውተን ደግሞ የዛ ተቃራኒ ሆኖ በሌፍት በኩል ቢገኝ የምናገኘው ውጤት 3 ኒውተን ነው ማለት ነው። ወይም ደግሞ በአጭሩ 6 ይሄኛው ዲፊኒሽን ነው ማለት ተመሳሳይ ነው ከዚህኛው ዲፊኒሽን ጋር። ሶ እሺ ይሄ ቬሎሲቲ ቬክተር ኦን ኤ ባስስ ይላል። እሺ ይሄን ካየን በኋላ ይሄንን እናያለን። think about this የሚል ነገር አለ። this applies to all vectors ይህ ለሁሉም ቬክተሮች አፕላይ ለሁሉም ቬክተሮች ነው ወይም ደግሞ ይህ ለሁሉም ቬክተሮች አፕላይ ይሆናል እያለ ነው። real world example ይህ አሁን ለምሳሌ real world ወይም ደግሞ እውነተኛው ዓለም ምሳሌ ነው እያለ ነው። this times dealing with velocity ይህ ታይም ስለ ቬክተር ዴል እያደረገ ነው ማለት ከዴል ጋር ከታይም ጋር ዴል እያደረገ ነው ማለት ነው። ሶ ያው ኪሎ ሜትር ፐር አወር እያለ ነው። ሶ ታይምም አለ ቬክተርም አለ። can be seen in figure 1.5 1.5 ፊገር እዩት እያለ ነው ወይም ማየት ትችላላችሁ እያለ ነው። if the bus is moving north at 20 kilometer per hour ማለትም ባሱ በሰሜን በኩል በ20 ኪሎ ሜትር ፐር አወር እየሄደ ነው እያለ ነው። እና and you get up and walk towards the front of the bus at 50 kilometer per hour your resultant velocity is given by ማለትም አንተ ከወንበር ተነስተ ወደ በሰሜን በኩል ወይም ደግሞ ወደ ባሱ ፊት ለፊት በ5 ኪሎ ሜትር ፐር አወር ብትሄድ ሪዛልቱ 25 ኪሎ ሜትር በሰሜን ነው የሚሆነው እያለ ነው። if you then turns around and walk to the back of the buses your velocity would be 15 kilometer per hour north ማለትም ከዚህ ደግሞ 20 ኪሎ ሜትር ፐር አወር ሆኖ ብትመለስ ከ20 ኪሎ ሜትር ፐር አወር ላይ 5 ኪሎ ሜትር ፐር አወር በምንቀንስበት ጊዜ 15 ኪሎ ሜትር ፐር አወር ይመጣል ማለት ነው። ሶ እዚህ ጋር ምንድነው የሚለን think about this ይላል። how fast would you have to run on these buses to have the result velocity of 0 kilometer per hour 0 kilometer per hour አጠቃላይ እንዲመጣለን ምን ያህል ፍጥነት መሮጥ አለብን እያለ ነው ማለት ነው። እሺ ሶ ይሄንን ለማግኘት ሁለት አይነት ስቴፕ ነው ያለው። ምንድነው ስቴፑ? አሁን ለምሳሌ ይሄንን ለማግኘት 25 ኪሎ ሜትር ፐር አወር ይሄ የተገኘው 25 ኪሎ ሜትር ፐር አወር by the same direction ስለሆነ በፖዚቲቭ ማለትም በሴም ዳይሬክሽን ሲሆን በመጀመሪያው ሪዛልት ሲሆን 25 ኪሎ ሜትር ፐር አወር ነው የምናገኘው። በሁለተኛው ሲሆን ደግሞ ተርን በምናደርግበት ጊዜ ደግሞ ራሱ 15 ኪሎ ሜትር ፐር አወር ነው የምናገኘው ማለት ነው። መልሱ ራሱ ነው ይሄ ነው። ሶ ለምንድን ነው ራሱ የሆነው? አሁን ለምሳሌ 0 እንዲመጣልን ይሄና ይሄ ልጅና ይሄ ልጅ ተደምሮ 25 ኪሎ ሜትር
ፐር አወር ከመጣ እሱን ዜሮ ለማምጣት የግድ 25 ኪሎ ሜትር ፐር አወር ድጋሚ በኦፖዚት ዳይሬክሽን መሄድ አለብኝ። ሌላኛው ልክ እንደዛ ያለ ነው። ሌላኛው ደግሞ በዚህኛው ምሳሌ በምንሄድበት ጊዜ 15 ኪሎ ሜትር ፐር አወር በምንሄድበት ጊዜ ይሄ በሚመለስበት ጊዜ ድጋሚ በኦፖዚት ዳይሬክሽን ስንት ያስፈልገናል ማለት ነው? 15 ኪሎ ሜትር ፐር አወር ያስፈልገናል ማለት ነው። ወይም ደግሞ በአጭሩ ይሄንን ለማጥፋት የምነሳው ከሆነ ቢያንስ 15 ኪሎ ሜትር ፐር አወር ያስፈልገኛል። ይሄ ወደዚህ ለመድረስ ማለት ነው። ይሄ ልጅ ወደዚህ ለመድረስ እና ይሄ ልጅ ወደዚህ ለመድረስ 15 ኪሎ ሜትር ፐር አወር ከተደመረበት አጠቃላይ ይሄኛው 20 ኪሎ ሜትር ፐር አወር ይሆናል። በምንደምርበት ጊዜ 0 ኪሎ ሜትር ይሆናል ማለት ነው። ይሄ ድጋሚ ወደዚህ እየሄደ ከሆነ ይሄንን ለማጣፋት ምን ያስፈልገናል? 25 ኪሎ ሜትር ፐር አወር በኦፖዚት ዳይሬክሽን ያስፈልገናል ማለት ነው። ሶ ካልኩሌት ዘ ሪዛልትስ ዲስፕሌስመንትስ ፎር ዘ ፎሎዊንግስ ይሄ ካልኩሌት አድርጉ ያለ ነው ማለት ነው። ሶ እናንተ ራሳችሁ ካልኩሌት ማድረግ ትችላላችሁ። ቀላል ነው፣ በጣም ቀላል ነው። ሶ ይሄንን እንለፈውና ፊገር 1.4 አዲንግ ዲፈረንት ፓራላል ቬክተርስ። እሺ እነዚህ some other example involving forces can be seen below። እሺ አሁን ለምሳሌ እዚህ ጋር 50 ኒውተን አለ፣ እዚህ ጋርም 50 ኒውተን አለ። በምንደምርበት ጊዜ 0 ይሆናል። እዚህ ጋርም 50 ኒውተን አለ፣ እዚህ ጋርም 30 ኒውተን አለ። በምንደምርበት ጊዜ 20 ኒውተን ይሆናል። ይሄንን በምናይበት ጊዜ ይሄ ከዚህ ጋር በምንደምርበት ጊዜ እዚህ ጋር መጻፉ ተሳስቷል። ለምንድን ነው የተሳሳተው? ይሄ መቶ ነው። ይሄ ግን እዚህ ጋር 1000 ነው የሚለን። ሶ መጻፉ እዚህ ጋር ተሳስቷል ማለት ነው። ሶ እናርመዋለን ራሳችን በራሳችን። ኦኬ if you have several parallel vectors, the result may be found by adding all the vectors in the same direction and subtracting those going in the opposite direction። ፓራላል ቬክተሮች ሰቨራል ሆነው ሪዙልታንቱን የምናገኘው እንዴት ነው? አዲንግ የምናደርገው ሁሉም ቬክተሮች በተመሳሳይ አቅጣጫ ከሆነ አድ እናደርገዋለን። በኦፖዚት አቅጣጫ ከሆነ ደግሞ ሰብስትራክት እናደርጋለን ማለት ነው።